ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። ዛሬም እንደተለመደው የተለያዩ መረጃዎች ይዘናል። የመጀመሪያው መረጃ ቴዲ አፍሮን ይመለከታል። ቴዲ አፍሮ እንግዲህ ዛሬ 45ኛ ዓመቱን አክብሯል። አንዳንድ ያልተጠበቁ ነገሮች ተፈጥረዋል፣ እነሱን እነግራችኋለን። እንደዚሁም ልደቱ እንዴት እንደነበረ እንነግራችኋለን። በማስከተል እንግዲህ ትላንትና በሚያስገርም ሁኔታ ብዙዎቻችንን ባስገረመን ባስደነገጠን ሁኔታ አላማጣ፣ ኮረም እና ማይጸብሪ በቲፒኤልኤፍ እጅ ስር ወድቀዋል። በዚህም ዙሪያ ላይ ህብረተሰቡ ተደናግጦ በነዋሪው በየቦታው ተበትኗል። እንግዲህ ትላንት የጀመረው ህወሓት መራሹ ጦርነት ዛሬም ቀጥሏል። ዛሬ እንግዲህ የተለያዩ ነገሮች የተባሉ ነው። እንደዚሁም በመጨረሻ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ስለ ሁኔታው ጠንከር ያለ መረጃ አውጥተዋል። እሱንም በአጭሩ እነግራችኋለን። አዲስ አበቶች ነን፣ እስከ መጨረሻው አብራችን ሁኑ። ላልሰማሰሙ ሼር በማድረግ ወደ መጀመሪያው መረጃ ወስዳችኋለሁ። የመጀመሪያው መረጃችን የሚሆነው እንግዲህ የቴዲ አፍሮ የ45ኛ ዓመት በዓል ነው። ቴዲ አፍሮ ዛሬ እንግዲህ 45ኛ ዓመቱን በኤሊያና ሆቴል አክብሯል። በጣም በሚገርም ሁኔታ ነው የተከበረው ልደቱ። ላይ እንደምትመለከቱት የተለያዩ ስጦታዎች ተሰጥተውታል። ግን ከስጦታዎች ሁሉ የበለጠ ስጦታ የነበረው ብዙዎችን በደስታ ያስቆዘመው እንግዲህ 50 አለቃ ገመቹ አብድረማን የሚባል አንድ ወታደር የወታደር እንግዲህ ከጦር ግንባር እግሩን በጥይት ተመቶ ቆስሎ ነው የመጣው። ነገር ግን ቴዲን ከማየት አያግደኝም ብሎ በቴዲ ልደት ላይ እንዲህ በምስሉ እንደምታዩት ተገኝቶ ነበረ። ባንዲራም ስጦታ አበርክቶለታል። ቴዲም በሁኔታው በጣም ስሜታዊ ሆኖ የእጅ ሰዓቱን አውልቆ እንዲህ ምስሉ ላይ እንደምትመለከቱት ለሃምሳ አለቃ ገመቹ አድርጎለታል ማለት ነው። እንግዲህ ቴዲ አፍሮ ያው ዛሬ 45ኛ ዓመቱን ያከብራል። በጣም በሰፊ የተከበረለት ይገኛል። እንደምታዩት እንግዲህ ኬኩም በኢትዮጵያ ባንዲራ ያሸበረቀ ነው። እንደዚሁም ደግሞ ዛሬ ልደት በዓሉን ሲያከብር በሲልሆም የአእምሮ ህሙማን ማዕከል በድምቀት ይህ ፕሮግራም ተከብሯል ማለት ነው። ለቴዲ አፍሮ እንግዲህ መልካም ጊዜ እንመኝልሃለን። ለኢትዮጵያ ላደረገው ነገር እናመሰግናለን እንላለን። እንኳን በድጋሚ ለ45ኛ ልደት አደረሰ እያልኩኝ ወደሚቀጥለው ሀገራዊ መረጃ ወስዳችኋለሁ። እንግዲህ ትላንትና በጣም በሚያስደነግጥ ሁኔታ የቲፒኤልኤፍ ወይ ደግሞ ቲዲኤፍ አላማጣን፣ ኮረምን እና ማይጸብሪን ተቆጣጥሯል ተብሎ መረጃ ወጥቶ ነበረ። ብዙዎቻችንን ያስደነገጠን እንግዲህ እዛ ሰፍሮ የነበረው መከላከያ እንደዚሁም የአማራ ልዩ ኃይል ከቅዳሜ ጀምሮ በድብቅ ቦታውን ሲለቅ ነበረ ተብሏል። በዚህ ምክንያት እንግዲህ ቲዲኤፍ ወይ ደግሞ ቲፒኤልኤፍ እየገፋ በመጣ ቁጥር ከመዋጋት ይልቅ ሙሉ በሙሉ ከተማውን ለቆ በመውጣት ያለ ውጊያ ወይ ደግሞ ያለ ጠንካራ ውጊያ ቲፒኤልኤፍ እንዲቆጣጠሩ ተደርጓል። ይህም እንግዲህ በህብረተሰቡ ዘንድ ታላቅ የሆነ ግራ መጋባት ፈጥሯል። በዚህም ምክንያት እንግዲህ የአማራ ክልል ፕሬዚዳንት አቶ አገኘው የጦርነት ክተት አውጀዋል። ትላንትና ማታ የታወጀው ክተት እንግዲህ ከዚህ በፊት መከላከያ ውስጥ የነበሩ በጡረታ እንደዚሁም በተለያየ ምክንያት አሁን አገልግሎት ላይ የሌሉ አማራ ተወላጆችን እንደገና እንዲመዘግቡ እንዲጠሩ ተደርጓል። በዛ ምክንያት እንግዲህ የተለያዩ ጄኔራሎች እየተመዘገቡ እንደሆነ ተዘግቧል። ዛሬ እንግዲህ በሰማነው መረጃ መሰረት ከመጠቃት ከመከላከል ወደ አጥቂነት እንደተሸጋገረ እየተዘገበ ይገኛል። የአማራ ልዩ ኃይል በአበር ጌሌ ግንባር የአማራ ህዝባዊ ሰራዊት የአሸባሪ ትነግ ሚሊሻ እያጠቃው እንደሆነ እና ማይጸብሪንም ደግሞ እንደያዘ እየተነገረ ይገኛል። ይህንንም አያይዞ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ጠንከር ያለ መግለጫ አውጥተዋል። መግለጫው ትንሽ ረዘም ይላል፣ ግን በአጭሩ
ለቲፒኤልኤፍ እንግዲህ የተኩስ አቁም ብናደርግም ቲፒኤልኤፍ ግን የተኩስ አቁሙን ማቆሙን እንደ ፍርሃት ቆጥሮት አሁንም ተኩስ አላቆመም። እንደዚሁም የዓለም መንግስታት ለቲፒኤልኤፍ እያዳሉ እንደሆነና ቲፒኤልኤፍ በአሁኑ ሰዓት ህጻናቱን ለጦርነት እየመለመለ እንደሆነ በማስረጃ ገልጸው ከዚህ በላይ ፌዴራል መንግስቱ እንደማይታገስ ተናግረዋል ማለት ነው። ገበሬ ይብረስ ብለን እንደዚሁም ረፍት ያገኝ ብለን የትግራይ ህዝብ ከትግራይ ስንወጣ ይህንን እንግዲህ እንደ አድቫንቴጁ ተጠቅሞ አንዳንድ የውጭ ኃይሎች እያገዙት የኢትዮጵያን ህልውና እየተፈታተነ ይገኛል። ስለዚህ ከዚህ በላይ አንታገስም የሚል መግለጫ አውጥቷል። ብዙ ሰው እኔንም ጨምሮ ግን ግራ ያጋባን፣ ለምሳሌ ራያ አላማጣ ኮረምና ማይጸብሪ ላይ ለምን እንደዚህ ያለ ጦርነት መውጣት አስፈለገ የሚለውን ነገር ምንም ያብራሩት ነገር የለም። ድፍን ያለ መግለጫ ነው። ስለዚህ ብዙ ሰው እንግዲህ ጠቅላይ ሚኒስትሩ በዚህ ሁኔታ ላይ ማብራሪያ እንዲሰጠው እየጠየቀ ይገኛል። ብዙ ሰው በተለይ አማራ ህዝብ እንደተከዳ እያሰበ ይገኛል። ስለዚህ ጠቅላይ ሚኒስትሩ እንግዲህ ዛሬ ይህንን መግለጫ አውጥተዋል። እንግዲህ በምናየው መሰረት የሰሜኑ ጦርነት ተፋፍሞ ቀጥሏል። ያው የሶሪያ አይነት የየመን አይነትን ነገር እየተመለከትን ነው። እንግዲህ ፈጣሪ ረድቶን ከዚህ አይነት በጣም አስቸጋሪ የሆነ ኢኮኖሚካሊም እንደዚሁም በሌላም ያው ደም መቃባት መጨረሻው ክስረት ነው። ማንም በጦርነት አሸናፊ የለም እና ፈጣሪ ረድቶን እንግዲህ ወደ ሰላም እንመለስበት ጊዜ እንዲመጣ ነው መጸልየው የምመኘው ለሀገሬ። ለማንኛውም ፈጣሪ እርዳንና ጦርነቱን ያሳጥርልን። ለሀገራችን ሰላም እመኛለሁ። በያላችሁበት ሰላሙን ሁሉኝ ላለው አዲስ አበባቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ ላልሰማ ሰሙ ደግሜ እስከማገኛችሁ ድረስ በጤና በሰላም ቆዩኝ። ጤና ይስጥልኝ።